ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን አምሽታችኋል? የሸገር ኤፍኤም 102.1 ራዲዮ ነው። የለዛ ፕሮግራም የኮሌጆች ክፍለ ጊዜ ነው ጀምሯል። እስከ ምሽቱ 3 ሰዓት ድረስ አብራችሁ ይቆያል። ዛሬ ወዳጃችን ረዘነ ገብረስላሴ አብሮን አለ። ጥቁር እንግዳችን አይደለም፣ ምክንያቱም ከዚህ በፊት በሌላ ጉዳይ ተገናኝተናል፣ ከሜራኪ ባንድ ጋር ማለት ነው። ግን ረዜ በዴቨሎፕመንታል ሳይኮሎጂ ከአዲስ አበባ ዩኒቨርሲቲ ተመርቋል በቢኤ ዲግሪ። ከዛ በኋላ ደግሞ ማስተርሱንም ሰርተዋል። ከዛ በኋላ ደግሞ አሁን በመምህርነትም እያገለገለ ይገኛል። ከእሱ ጋር የምናደርገው ቆይታ ይኖራል። ግን ባለፈው ሳምንት አንድ ርዕሰ ጉዳይ አንስተን ነበረ። ይኸውም አዲስ አበባ ዩኒቨርሲቲ ያወጣውን በተለይ የአዲስ አበባ ዩኒቨርሲቲ ሐምሌ 4 ተማሪዎችን አስመርቃለሁ ማለቱን አስመልክተን ብዙ ጉዳዮችን አንስተን ተወያይተን ኃላፊዎቹን አግኝተን በተለይ ፕሮፌሰር ጣሰውን አግኝተን ለማነጋገር እንሞክራለን። ብዙ ጥያቄዎችን መልስ እንዲሰጡን ብለን ነበር። የአዲስ አበባ ዩኒቨርሲቲ ያወጣው መረጃ ወይም ደግሞ ትዕዛዝ ወይም ደግሞ መልእክት ለአዲስ አበባ ዩኒቨርሲቲ የማታና የርቀት ትምህርት የቅድመ ምረቃና ድህረ ምረቃ ተማሪዎች በሙሉ ይልና ጉዳዩ የኮቪድ-19ን ስርጭት ለመከላከል ጎን ለጎን የማታ ስራዎችን መቀጠላቸውንም ስለማሳወቅ ይልና የኮቪድ-19 ስርጭትን ለመከላከል የሁለተኛ ሴሚስተር የክፍል ውስጥ የመማር ማስተማር ሂደት ከተቋረጠ ጀምሮ የማታና የርቀት ትምህርት ፕሮግራሞችን በኢሜይልና የተለያዩ አማራጮችን መንገዶችን በመጠቀም መቀጠሉ ይታወቃል። የአዲስ አበባ ዩኒቨርሲቲ የበላይ አመራር ከኮሌጅ ዲኖችና ከኢንስቲትዩቶች ዳይሬክተሮች ጋር እንደ አውሮፓውያን አቆጣጠር በ22 አፕሪል 2020 በጉግል ሚት ቪዲዮ ኮንፈረንስ ባደረገው ስብሰባ የኮቪድ-19 ስርጭት ለመከላከል ጎን ለጎን የመማር ማስተማርና የመመረቂያ ጽሑፍን የማማከር ስራዎችን ማካሄድ እንዴት ይቻላል በሚለው ዙሪያ ሰፊ ውይይት ካደረገ በኋላ የማታና የርቀት ትምህርት ፕሮግራሞችን የማስተርስና የማስተማርና የማማከር ተግባራትን በኢሜይልና የተለያዩ አማራጮችን መንገዶችን በመጠቀም የመማር ማስተማር ስራው ተጠናክሮ መቀጠል እንዳለበት ውሳኔዎችን አሳልፏል ይልና ስለዚህ አዲስ አበባ ዩኒቨርሲቲ በማታና በርቀት የቅድመ ምረቃና የድህረ ምረቃ ተማሪዎች በሙሉ በየትምህርት ክፍሎቹ ከተመደቡላቸው አስተማሪዎችና አማካሪዎች ጋር አማራጭ የመገናኛ መንገዶችን በመጠቀም እየተገናኛችሁ ትምህርቱን እንድትከታተሉ የመረቂያ ጽሑፎችንም እንድትሰሩ የተከታታይ ርቀት ትምህርትም ቢሮ ያሳስባል ይልና ከሰላምታ ጋር ዶክተር ሙላት አስናቀ ይላል የተከታታይ ትምህርት ርቀት ትምህርት ቢሮ ዳይሬክተር አዲስ አበባ ዩኒቨርሲቲ። ለሌሎቹም ይሰራሉ እነኚህ ይሰራሉ። ራሳቸው ፕሮፌሰር ጣሰውም የላኳቸውን ኢሜሎች አንብበን ነበር። በሚቀጥለው ሳምንት እሳቸውን እናገኛለን ብለን ቃል ገብተን ነበረ። በዚህም ጉዳይ ብዙ ተወያይተን ነበር። ፕሮፌሰርን ቅድምም በሸገር ወሬዎች ላይ የተወሰነ ክፍል በዚሁ ጉዳይ ላይ አወያይተዋል፣ መልሳቸውን ሰጥተዋል። ግን ደግሞ እኛ ደግሞ እንደ ኮሌጅ ታይም ወይም እንደ ኮሌጆች ክፍለ ጊዜ ፕሮግራም አዘጋጆችነታችን ያለፈውም ሳምንት ቃል እንደ መግባታችን ጉዳዩንም ባለፈው ሳምንት ቀድመን እንደ ማንሳታችን ዛሬም እንግዲህ ፕሮፌሰር ጣሰው ጋር እንደውልና ከእሳቸው ጋር እንወያያለን ማለት ነው። ፕሮፌሰር ጣሰው ወልደሃናን የስልክ መስመራችን ላይ ለማግኘት እንሞክራለን። ከእሳቸው ጋር እንግዲህ አንዳንድ ተማሪዎች ይህን ጉዳይ ካነሳን በኋላ ተማሪዎች ያነሷቸው ጥያቄዎች አሉ። እነዛን ጥያቄዎች ለእሳቸው ቀጥታ እናቀርብላቸዋለን ማለት ነው። ሳዳ ፕሮፌሰርን አገኘሻቸው? እንዴት አመሹ ፕሮፌሰር ጣሰው ወልደሃና? ጤና ይስጥልኝ። በቅድሚያ በዚህ ሰዓት ከመሸ ደውዬ እንደው ያለውን መረጃ እንድናካፍል ለተማሪዎች ስላደረጉን በጣም በጣም አመሰግናለሁ። ከመሸም ስለደወልኩ ይቅርታ ጠይቃለሁ።
አሁን አንዳንድ ጉዳዮች የተነሱ ጉዳዮች አሉ። ባለፈውም ሳምንት ይሄን ጉዳይ አንስተነው ነበርና አንደኛ በዚህ ቀን መመረቅ አለባቸው ተማሪዎች ብላችሁ ወስናችኋል። ከዛ አንዳንድ የማስተማር የመማር ሂደቱንም በተመለከተ ያወጣቸዋቸው ድምጻው አፈን ይላል ትንሽ። እሺ አሁንስ? እሺ አሁን ይሰማል? አይሰማል። አንዳንድ ያነሳቸዋቸው ጉዳዮች አሉና እንደው ይሄንን ውሳኔ ላይ ለመድረስ መነሻችሁ ምንድነው? ምክንያታችሁ ምንድነው? ንግዴታም በዚህ ቀን መመረቅ አለባቸው ብላችሁ የወሰናችሁበት ምክንያት ምንድነው? በመጀመሪያ የኢንፎርሜሽን ጋፕ ያለ ይመስለኛል። እሺ። ሁሉም ተማሪዎች አይደለም የሚመረቀው። አዎ። ያስተማርን ያለ ነው በኦንላይን እና በኢሜል ያስተማርን ያለ ነው። አዎ። የፖስት ግራጁዌት ተማሪዎች ማለት የድህረ ምረቃ ተማሪዎች የማስተርስ እና ፒኤችዲ። አዎ። እንዲሁም ደግሞ የማታ ተማሪዎች። አዎ፣ ደብዳቤውን አንብቤያለሁ ፕሮፌሰር። መጀመሪያ ላይ የአንደር ግራጁዌት እና የግራጁዌት የማታ ተማሪዎች እነዚህን ነው። የአንደር ግራጁዌት ተማሪዎች የመደበኛ የአንደር ግራጁዌት ተማሪዎች ፈተናም አንሰጥም፣ ዘንድሮም እናስመርቅ አይመስለንም። የምንሰጣቸው ለሪዲንግ ማቴሪያል ብቻ አፕሎድ አድርገን ነው እናስቀምጠው። ያስተላለፍነው መልእክት ይህንን ነው። አዎ፣ መጀመሪያም ላይ ፕሮፌሰር ከመግባታችን በፊት ይህንኑ መልእክት የያዘውን ደብዳቤያችሁን ያወጣችሁትን ዶክተር ሙላቱ ያስተላለፉትን መልእክት አንብቤ ነው የጀመርኩት። ስለዚህ በዚህ ጉዳይ ላይ እንደምንወያይ ሁሉም ሰው ይረዳል። ጋፕ እንዳለ ክፍተት እንደሌለ ለመግለጽ ያህል ነው። መነሻችሁ ምንድን ነው? ለምንድን ነው በዚህ ቀን መሆን አለበት ብላችሁ ያሰባችሁበት ምክንያቱ ምንድን ነው? እንግዲህ እንደሚታወቀው ኮቪድ-19 ኢትዮጵያ ውስጥ ገብቷል። ይህንን የቫይረስ ስርጭት ሁላችንን ተባብረን መግታት ይኖርብናል። ይህንን ለማድረግ የቀጥታ ክፍል ውስጥ አስገብቶ የቀጥታ ትምህርት መቋረጥ ነበረበት እና ይህንንም አቋርጠን ትምህርታችንን ወደ ኢሜይልና ኦንላይን አድርገን ለአንደር ግራጁዌትም ለድህረ ምረቃም ስናደርግ ቆይተናል። ሆኖም ግን የቅድመ ምረቃ ተማሪዎች የዶርሚተሪና የምግብ አገልግሎት ስለሚሰጥ ግቢ ውስጥ ስላሉ፣ በአንድ ዶርሚተሪ ደግሞ በርካታ ተማሪዎች ካፍ ነው የሚኖሩ ስለነበረ ያው እነዚህ ተማሪዎች ወደ የቤተሰቦቻቸው እንዲሄዱ ማድረግ የግድ ነበረ እና የመጀመሪያ ዋና ምንድን ነው ይህንን የቫይረስ ስርጭት ለማድረግ ለማቆም ተባብሮ ትምህርት መዝጋት አስፈላጊ ነበረ። የቀጣ ትምህርት መዝጋት አስፈላጊ ነበረ እና ሆኖም ግን የኮቪድ እንትኑ ቫይረሱን ስርጭት ለማቆም መዝጋት እና የኢኮኖሚ እንቅስቃሴ ማቆም ደግሞ የራሱ የሆነ ትልቅ አደጋ አለው። እንግዲህ ሁለት ነው። እንግዲህ ቫይረሱን እናቆማለን ካል የኢኮኖሚ እንቅስቃሴ ሙሉ በሙሉ ካቆምን ደግሞ ቫይረሱን እናቆመዋለን ግን ሌላ ችግር ይከሰታል። ሰው የሚበላው ሊያጣ ይችላል። ከስራ ይባረራል። ተማሪዎች እውቀት እንዳይገበዩ በእድሜያቸው ማግኘት ያለባቸውን እውቀት እንዳይገበዩ ጊዜያቸውን ያባክናሉ። ስለዚህ በተለይ የድህረ ምረቃ ተማሪዎች በአብዛኛው የኢንተርኔት አክሰስ አላቸው። አዲስ አበባ ነው ያሉት። ዶርሚተሪም ስለማይኖሩ ወደ ክፍለ ሀገር ማልወሰድ ናቸው ወደ ክፍለ ሀገር ወደ ቤተሰቦቻቸው የወሰነው የአንደር ግራጁዌት ተማሪዎችን ነው አድርሰን ባስመድበን ያደረስ ነው። ሌሎቹ በዚህ አካባቢ ነው ያሉት። በአብዛኛው የኢንተርኔት አክሰስ አላቸው። የኤክስቴንሽን ተማሪዎችም ስራ ላይ ያሉ በአብዛኛው ስራ ላይ ያሉ ናቸው። የኢንተርኔት አክሰስ አላቸው። ይህንን የመማር ማስተማር በተለየ ዘዴ ብናስከትል አንድ ተማሪው እውቀት መገቤቱን አያቋርጥም። ሁለት ደግሞ ያ በመማር ማስተማር ውስጥ የኢኮኖሚ እንቅስቃሴ ይካሄዳል። የሚያስተምሩ ሰዎች ይከፈላቸዋል። ተማሪዎችም ትምህርታቸውን ያገኛሉ። ስለዚህ መንግስት ኢኮኖሚ ቫይረሱን እየተከላከለ የኢኮኖሚክ አክቲቪቲውን ማካሄድ እንደያዘው ሁሉ የዛ ውሳኔ የዛ አጋዥ ስለሆነ ይህንን ብናደርግ ሁለቱን ነገሮች
ዊን ዊን ሲቹዌሽን እንፈጥራለን በሚል ካሳቢ ነው ይሄንን የፈጠርነው። እና ይሄን ስናረግ ደግሞ ከሳይንስና ከፍተኛ ትምህርት ጋር በመወያየት በተለይ የድህረ ምረቃ ተማሪዎች በሁሉም ዩኒቨርሲቲ በዚህ መልክ እንድንቀጥል ተወያይተን ያደረግነው ነው። በእርግጥ እኛ ቀደም ብለን ጀምረነዋል። ከመጀመሪያው ነው ሙሉ በሙሉ የድህረ ምረቃ ተማሪዎች የድህረ ምረቃ ፕሮግራሙን ሙሉ በሙሉ አልዘጋንም። በኢሜይልና በተለያዩ ምክንያቶች ከመጀመሪያውም ጀምሮ ይሄድ ነበረ። ይሄንን አጠናክረን መቀጠላችንን ለማሳወቅ ነው ባለፉት ሁለት ቀናት ያንን ማስታወቂያ ያወጣናል። በጣም አመሰግናለሁ ፕሮፌሰር። አሁን ግን ይሄ እርስዎ ያሉኝን ሂደቶች ያሰባችኋቸው ጉዳዮች መሳካታቸው ትክክል እየቀጠሉ የመማር ማስተማሩም ሂደት ተማሪዎች ካስተማሪዎቻቸው ጋር የሚያደርጓቸው ከአድቫይዘሮቻቸው ጋር የሚያደርጓቸው ግንኙነቶች በትክክል እየሄዱ እንደሆነ አሰስ አርጋችኋል ወይ? ወይም ደግሞ ይህን ያህል በትክክል ተጉዘናል የሚያስብላችሁን ደረጃ ላይ መድረሳችሁን እርግጠኛ ሆናችኋል ወይ? አዎ፣ በጣም ጥሩ ጥያቄ ነው። ይህንን እንግዲህ ከጀመርን ወደ አንድ ወር ሆኖናል እና የት ምን ደራይ እንደደረሰ ተማሪዎች እየተከታተሉ ናቸው። አስተማሪዎችስ የሚባለውን ማቴሪያል እና የትምህርት ኖቶች፣ ሀንድ አውቶች እንዲሁም አሳይመንቶች ሰርተው እየሰጡ ነው ወይ የሚለውን በየሳምንቱ የትምህርት ክፍሎች ለዲኖች ሪፖርት እንዲያደርጉ፣ ዲኖች ደግሞ የትምህርት ክፍሎችን ሪፖርት ይዘው ለሴንትራል ያቀርባሉ። በየሳምንቱ እየተሰበሰብን አፈጻጸሙን እንገመግማለን። አሁን ባደረግነው ግምገማ መሰረት ሁሉም አስተማሪ ማቴሪያሉን ለተማሪዎች ተወካዮች፣ እያንዳንዱ የማስተር አስተማሪ በአንድ ክፍል ውስጥ 20-30 የፒኤችዲ ተማሪዎች 5-10 ክላስ ሳይዝ ያለው ነው የምናካሄደው እና በተማሪዎች ተወካዮች እንዲሁም ደግሞ በራሳቸው በኢሜይሎቻቸው ፓወርፖይንት ይልካሉ፣ አሳይመንት ይልካሉ። እነዚህም ተማሪዎች አሳይመንታቸውን ሰርተው ይመልሳሉ እና ይሄ በአብዛኛው ዩኒቨርሲቲ ውስጥ በሁሉም ኮሌጆች ሪፖርት ቀርቦልናል። በጥሩ እና ያጋጠሙ ቻለንጆች ይኖራሉ። ቻለንጆቹንም ጭምር ነው የምንጠይቃቸው። ቻለንጆቹ አስተማሪዎች አንዳንድ ጊዜ በቤታቸው ሆነው ሲሰሩ የኢንተርኔት እጥረት እንዳለባቸው፣ አንዳንድ ተማሪዎችም በጣም ጥቂት የሚሆኑ እስከ 5% የሚሆኑ የግራጁዌት ተማሪዎችም ማቴሪያሎችን ማግኘታቸው አለማግኘታቸው፣ አለማወቅ የመሳሰሉ ተግዳሮቶች ይኖራሉ። ሆኖም ግን አስተማሪዎች የኢንተርኔት አክሰስ ከሌላቸው በሳምንት ከ2-3 ቀን ድረስ ቢሮ መግባት እንደሚችሉ፣ ሁሉም መምህር ቢሮ ቢገባ የሰው መቀራረብ ስለሚያስከትል ሁሉም ባይገቡ እንመርጣለን። ሆኖም ግን አስተማሪዎች እንዲገቡ ኢንተርኔቱ ዋይፋዩ አቬለብል እንዲሆን፣ መምህራን ዩኒቨርሲቲ የገቡ ቢያንስ በሳምንት 2-3 ቀን ገብተው በኢሜይል ማቴሪያሎቻቸውን ልከው ሎድ አድርገው እንዲሰሩ ይህንን መመሪያ ሰጥተናል። ሌላውም ከቴሌ ጋር በመነጋገር እነዚህ ሰዎች በየቤታቸው ኤዲኤስኤል አገልግሎት ማስገባት የሚፈልጉ ስታፎች ካሉም ቅድሚያ እንዲሰጣቸው ተነጋግረናል። ሌሎቹ እንግዲህ እነዚህ ተማሪዎች ናቸው። ሁሉም ተማሪዎች ኢንተርኔት አክሰስ ላይኖራቸው ይችላል። እነዚህ ግን ማይኖሪቲ ናቸው። ምናልባት አሁን ግምታችን 5-10% የሚሆነው ይሄ የእኛን የዩኒቨርሲቲውን ክራይቴሪያ አሟልተው ኮርሳቸውንና ቴሲሳቸውን ዲፌንድ ላያደርጉ ይችላሉ። ስለዚህ እነዚህ ተማሪዎች እንግዲህ ይህንን ማድረግ ካልቻሉ የሚቀጥለው አመት ደግሞ አክሰስ እንሰጣቸውና በዛ መሰረት ይቀጥላል። አሁን ግን በዘንድሮ አመት 90% በላይ የሚሆነውን የግራጁዌት ተማሪ በዚህ እያሳተፍን ያለ ነው እና እነዚህ ተማሪዎች እንደጨረሱ የሚገባቸውን የምስክር ወረቀት ወይም ደግሞ ምረቃት ከሄደን እንጨርሳለን ነው እንጂ ሙሉ በሙሉ ችግሮች የሉም ማለት አይደለም። ችግሮቹ ግን ማይኖሪቲ ናቸው። አብረው የማይሄዱ ጥቂት ተማሪዎች እንደሚኖሩ ለመረዳት ይችላል። ሌላው ፕሮፌሰር፣ አሁን እናንተ በምትሏቸው እኔ ጋ አሁን የደረሱም መልእክቶች ስላሉ ነው ይህንን ጥያቄ የምጠይቆት። እናንተስ ራሱ የፌስቡክ ገጻችሁንም ታዩታላችሁ ወይ? ፖስት ካደረጋችሁ በኋላ
ይሄ መመሪያውን ደብዳቤውን ፖስት ካደረጋችሁት በኋላ አይታችሁታል ወይ? እዛ ላይ ተማሪዎችም አስተማሪዎችም የተለያዩ አሴቶቻቸውን ይሰጣሉና እኔ ደግሞ በስልክ ከደረሱኝ መካከል ኢሜል ማይመልሱ አድቫይዘሮች እንዳሉ በስልክ እንኳን ለማነጋገር እንደማያገኙአቸው በጣም ችግር እንዳለ ይናገራሉ። የተማሪዎችንስ ይሄ አሁን ፌስቡክ ገጻችሁ ላይ አሁን በጣም ብዙ አስተያየቶች አሉ። እሱን ጨምሮ ተማሪዎች የሰጡትን አስተያየቶች ጨምሮ እንደዚህ አይነት ችግሮች ተማሪዎች ሲኖርባቸው እንዴት ነው ሶልቭ መታረጉላቸው ወይም ከእናንተ ጋር ዳይሬክት የሚያደርጉት ግንኙነት ችግሮቻቸውን የሚፈቱበትን ሂደት አመቻችታችኋል ወይ? ግንኙነት እንዲፈጥሩ አድርጋችኋል ወይ ዳይሬክት ካላፊዎቹ ጋር? አሁን እነዚህ ማስታወቂያዎች በተለይ በፌስቡክ በዌብሳይትም እናወጣለን፣ ኖርማሊም በኢሜይልም ለዲኖች ልከን ስታፎች ተማሪዎች እንዲመታቸው እናደርጋለን። ግን ዋናው ግን በፌስቡክ የምናወጣበት ዋናው ምክንያት ፌስቡክ እዛው ኢሜዲያትሊ ሰው የመሰለውን ነገር እንደሚመልስ እናውቃለን እና እዛ ያሉት ኮመንቶችን በዝርዝር እናነባቸዋለን። ኦርጋናይዝ አድርገን ቁጭ እናደርጋቸዋለን። ግን አንድ ማወቅ ያለብን ግን ፌስቡክ ላይ የተጻፈው በሙሉ የእኛ ተማሪዎች ናቸው የሚጽፉት ማለት አይቻልም። አዎ፣ ግን ጉዳዮቹ ተመሳሳይ ስለሆኑ ነው። የእኛ ተማሪዎች የሚጽፋሉ፣ ሌሎችም ይጽፋሉ። ግን እንደ ኮመንት ሀሳቡን ተቀብለን ምን ችግሮች እንዳሉ የምንገመግምበት ነው። በመጀመሪያም በፌስቡክ የምናወጣበት ይህንን ማስታወቂያ ለዚሁ ፐርፐዝ ብለን ነው። ምክንያቱም በቀጥታ አስተያየታቸውን ማግኘት እንችላለን እና በቀጥታ ለምሳሌ አሁን አስተማሪዎች አናገኝም ከሚሉ እንደዚህ አይነት አስተማሪ አናገኝም ካሉ ኢሚዲያትሊ ያንን ትምህርት ክፍል እንጠይቃለን። እና ግን እኛ የተደራጀ ስርዓት አለን። በግራጁዌት ፕሮግራም ዳይሬክተር አለ፣ በአካዳሚክ ቫይስ ፕሬዚዳንት አለ፣ የግራጁዌት ፕሮግራም ዳይሬክተር አለ፣ በኮሌጅ ዲን አለ፣ በኮሌጅ የግራጁዌት ፕሮግራም አሶሴት ዲን አለ፣ በዲፓርትመንት የግራጁዌት ፕሮግራም ኮኦርዲኔተር አለ። ከዛ በኋላ ደግሞ የእያንዳንዱ ኮርስ አስተማሪ አለ እና ይህን በተዋረድ በሰንሰለታችን ግምገማ ይካሄዳል። በዛ ላይ ሪፖርቶች ወደ ላይ ይመጣሉ እና እያንዳንዱ ዲፓርትመንት አንድ አስተማሪ ለተማሪዎች አንድ አውት ፓወርፖይንት ክሊክ ለኮኦርዲኔተሮቹ ለዲፓርትመንት ሄዶቹ ሲሲ ማድረግ አለበት፣ ኮፒ ማድረግ አለበት እና ይህን እያናገር ስለሆነ እንግዲህ አንዳንድ የማይመልሱ አስተማሪዎች አይኖሩም ብለን አንከራከርም። በአብዛኛው ግን ይሄ የቁጥጥር ስርዓት ስላለ አንድ ተማሪም ደግሞ ቀርቦም ደግሞ ሄዶ ለዲፓርትመንት ሄዱ ማመልከትን መደወልም ስለሚችል በዛ መልክ ስለሚረጋገጥ ይሄ ችግር ይሆናል ብዬ አላስብም። ግን ኮመንቶችን ግን እናያለን። ኮመንቶችን እየተከታተልን ደግሞ ይሄ የትምህርት ስርዓት ተግባራዊ መሆኑን ደግሞ እየተከታተልን እናያለን። ፕሮፌሰር አመሰግናለሁ። እንደው በዚህ ጉዳይ ላይ አሁን የመማር ማስተማር ሂደቱ ይሄ የመመረቂያ ጽሑፎች፣ ቴሲሶች፣ ዲሰርቴሽኖች እነዚህ ጉዳዮችስ ጥራቱን በምን መልኩ ትቆጣጠራላችሁ ወይም ደግሞ ሌሎች ሜካኒዝሞች አሏችሁ ወይ? ይሄ የፕላጃሪዝም ጉዳይም ማንሳት ይቻላል። በተለይ አሁን ከአስተማሪው ጋር ፊት ለፊት የመገናኘት ክላስ ውስጥ የመግባት ሂደቶች ስለተቋረጡ ማለት ነው። ጥራት ውስጥ ላይ ምን ያህል ትኩረት አድርጋችኋል? አዎ፣ እንግዲህ አሁን የምናካሄደው የመማር ማስተማር በክፍል ውስጥ በቀጥታ ስላልሆነ በአብዛኛው እንግዲህ በሪሞት ነው የሚካሄደው እና ለተማሪዎች አሳይመንት ይላካል። ተማሪዎች አሳይመንት ያስረክባሉ። ምንጊዜም ይሄ የተለመደ ነው። ከ130% የሚሆነው ኖርማሉም ጊዜ አሳይመንት ነው። እንግዲህ በግሩፕ ሊሰሩት ይችላሉ፣ ኢንዲቪጁዋሊ ሊሰሩት ይችላሉ። አስተማሪ በተለያየ ምክንያት ኬክ እያደረገ እየተቀበለ ከሰላና ይታረማል። ከሰባው ብዙን ጊዜ ሚድ ኤግዛም እና ፋይናል ኤግዛም ነው የነበረው። የአሁኑ ኤግዛም እንግዲህ ከድሮው ለየት ይላል። አንደኛ ሆም ቴክ ኤግዛም ይሰጣቸዋል፣ ፔፐር እንዲጽፉ ይደረጋል። ሌላው ደግሞ ኦንላይን ፈተና። እንግዲህ ለፈተና አልደረስንም ገና አልሰጠንም፣ ግን አንዳንዶቹ ደግሞ ኦንላይን ፈተና መፈተናችን አይቀርም። በተለይ የራሳቸው አይሆንም ብለን ካሰብንና
ለዛ ማይመች ፈተና ከሆነ ኦንላይን ይሰጣል። በአብዛኛው ግን የሚሰጠው ሆም ቴክ ኤግዛም ሲሰጥ ብዙ ጊዜ መጽሐፍ ተገልብጦ የሚሰጥ ሳይሆን የራስን አስተያየት የሚጠይቅ የራስን ፓራፍሬዝ የሚጽፉት አይነት ጥያቄ ነው የሚሰጠው እና በተቻለ መጠን ኳሊቲ ኮምፕሮማይዝ እንዳይሆን ከፍተኛ ጥረት ይደረጋል። ሌላው ተማሪዎች ከአድቫይዘሮቻቸው ጋር ምን ጊዜ ቢሆን ከአድቫይዘሮቻቸው ጋር ያላቸው ግንኙነት በኢሜይል ነው ድሮም ቢሆን ፊዚካል ኮንታክት በጣም እያነሰ ነው። አሁን ደግሞ የበለጠ ያ እንትን ይሆናል። ግን ተማሪዎች እና መምህራን የሚገናኙበት ሁለት ፕላትፎርሞችን አዘጋጅተናል። እነዚህ ፕላትፎርሞች ማይክሮሶፍት ቲምስ እና ጎግል ሃንግአውት ሚት የሚባሉ ሶፍትዌሮች አሉ። እነዚህ ተማሪዎች እና አስተማሪዎች አንድ አስተማሪ እስከ 150 ተማሪ ድረስ ይዞ ሌክቸር የሚሰጥበት ፕላትፎርም አለ። ተማሪው ከአድቫይዘሩ ጋር በዛ መናገር ይችላል። እኔ ለምሳሌ እንደ አንድ ኮርስ አስተምራለሁ፣ ተማሪዎች አድቫይዝ አረጋለሁ። ይህ አድቫይዝ የምናደርገው ከውጭም አሉ ከውስጥም አሉ። ለአንድ ተማሪ ሁለት ሶስት አድቫይዘር አለ። ስለዚህ አሁን እያደረግን ያለነው ምንድን ነው? በዙም ወይም ደግሞ በማይክሮሶፍት ሚት እንጠራለን። ተማሪውን ኮመንቱን እንሰጣለን። ተማሪው ከኛ ጋር ዲስከስ ያደርጋል። በዛ መሰረት አርሞ ተሲሱን እንዲያቀርብ እናደርጋለን። እና በመጨረሻም ደግሞ ተሲሱን ዲፌንድ የሚያደርገው በእነዚህ ፕላትፎርም ይሆናል ማለት ነው። እና እንግዲህ ጥራቱ ሙሉ በሙሉ እንደ ፌስ ቱ ፌስ ላይሆን ይችላል። ግን ለአሁኑ ለጊዜ የሚመጥንና ያንን ሚኒማይዝ ጥራት ጉድለቱን በጣም ሚኒማይዝ የሚያደርግ ግን ከፍተኛ ጥረት ይደረጋል። ከፍተኛ ጥረት እንግዲህ ቾይዝ ነው። ዝም ብለን ይህን አመት ዌስት ማድረግ አለብን ወይስ ትንሽ የተወሰነ ቢሆን ኮምፕሮማይዝ አድርገን መቀጠል አለብን የሚለው ውሳኔ የሚፈልግ ነገር ነው። በጣም ልክ ነው። ግን እንዳሁን ግን እንዳየሁት ግን የጥራት ኮምፕሮማይዝ የሚያደርግ የለም። ፕላጃሪዝም በተመለከተ ኦልሬዲ አዲስ አበባ ዩኒቨርሲቲ እርምጃ ወስዶ አንቲ ፕላጃሪዝም ሶፍትዌር አውርተናል። እሱንም እሷን እንዲያነሱልኝ ስለፈለግኩ ነው፣ ከሱ ኮንፈርም ማድረግ ስለፈለግኩ ነው እንጂ ይህችን ጉዳይ እንደውም እንደ ኒውስ አውርተናታል በዚሁ በኮሌጅ ታይም ላይ። ይሄ ለጥናታቸው ዳታ መሰብሰብ ያልቻሉ ተማሪዎችስ ጉዳይ እንዴት ኮምፕሮማይዝ ታደርጉታላችሁ? ለምሳሌ አሁን ምንድን ነው አንዳንድ የቴክስታቸውን መረጃ የሚሰበስቡ ተማሪዎች ይኖራሉ። እዛ ላይ እንግዲህ አንዳንድ ችግር የሚገጥማቸው ነገሮች ይኖራሉ። ላቦራቶሪ ገብተው ኤክስፐሪመንት መስራት ይኖርባቸዋል። ያንን መፍትሄ ሰጥተናል። እያንዳንዱ ተማሪ ላቦራቶሪ ገብቶ ኤክስፐሪመንት የሚሰራው ለቴሲሱ ካለ አሳውቆ ተማሪ መቃረብ ሳይኖር የተወሰነ ተማሪ እየገባ በሰዓት ስኬጁል ተዘጋጅቶለት የአራት ኪሎ ያሉት በተለይ የተፈጥሮ ሳይንስ የእንስሳት ሕክምና እነዚህ ላቦራቶሪ ላይ የተመሰረቱ ስለሆኑ ለእነሱ በቂ ዝግጅት አድርገናል። ተማሪዎች እየገቡ ላባቸውን እየሰሩ ነው ቴስታቸውን መስራት እንዲችሉ። እነዚህ ከፊልድ ዴታቸውን የሚሰበስቡ ደግሞ ከመጀመሪያውንም አሁን ጀምሮ ይሄ ሎክ አፑ ከመጣ ጀምሮ ተማሪዎች የዴታ መሰብሰቢያ ዘዴያቸውን እንዲቀይሩ ወይም ደግሞ ከመጀመሪያ ፕራይመሪ ሶርስ ዴታ ከመጠቀም ወደ ሰከንደሪ ሶርስ መግባት ሪቫይዝ እያደረጉ ቴስታቸውን መረጃ እየሰበሰቡ በስልክ እየሰበሰቡ እየሰሩ ነው ያሉት። እና ያም ሆኖ ግን እንግዲህ የሚንጠባጠቡ እኔ ቅድም ብየዋለሁ ከአምስት እስከ 10% ላይ ጠፉ ይችላሉ። እንኳን በአሁኑ ጊዜ በኖርማልም ጊዜ ይጨርሳሉ ካልናቸው ሁል ጊዜ ከ3-5% ምንጠባጠባል በኖርማል ጊዜ። እና እነዛን ልጆች እድል እንሰጣቸዋል። ብዙ ጊዜ መስከረምና ጥቅምት ላይ እንዲመረቁ እናደርጋቸዋል። ክረምቱን ሰርተው መስከረምና ጥቅምት እንዲመረቁ የማድረግ ድሮም የነበረ ስርዓታችን ነው። አሁን ደግሞ ምናልባት ያ መስከረምና ጥቅምት እንዲመረቀው የሚጨርሰው ትንሽ በዛ ሌል ይችል ይሆናል ከጊዜው ጋር ከንትኑ ጋር አንጻር እና እነዚህ ታሳቢዎች አድርገን ነው። እና አሁን ግን መጨረስ የሚችል አክሰሱ ያለው በደንብ እኛ ባወጣነው ፕሮግራም ሮጦ ሄዶ ኮርሱን መጨረስ የሚችል ዲስፔንድ አድርጎ ማለት የሚችል ለምንድን ነው የምንገድበው? በሰዓቱ ቁጥሩ ቢያንስም ቢበዛም ቁጥሩ ቢያንስም ይበዛል። ግን የእኛ ግምት ግን በጣም የተወሰኑ ጥቂት ተማሪዎች ናቸው አሁን ሳይመረቁ ይቀራሉ ብለን የምናስበው። ለእነሱ ግን እድሉን በሙሉ አንዘጋም። የሚቀጥለው ጊዜ ደግሞ ሌላ እድል እንሰጣቸዋል። ስለዚህ ይሄ ነገርም ቢቀጥል እኛ አዲስ አበባ ዩኒቨርሲቲ የሚቀጥለውን አመት የግራጁዌት ተማሪዎችን እስከ መቀበል ድረስ ገና ፕሮግራም እያዘጋጀን ያለን
ምክንያቱም ይሄ የቫይረሱ ስርጭት ባይቆምና አደጋ ቢመጣ ከሆነ አገር ዝም ብሎ አይቀመጥም። ምርቱም አብሮ መሄድ ነው ያለበት፣ ትምህርቱም አብሮ መሄድ ነው ያለበት። እና ወደፊት ሙሉ በሙሉ ይሄን ኦንላይን አጠናክረን የምንቀጥልበት ነው የሚሆነው። ምርቃቱ ላይ እንምጣ ፕሮፌሰር። አሁን ምርቃቱን እንዳሰባችሁት ከደብዳቤያችሁም ከመልእክታችሁም እኔም ለመረዳት እንዳሰብኩት ተማሪዎችን ቨርቹዋሊ ለመመረቅ ነው ያሰባችሁት? አዎ፣ እንግዲህ ታሳቢ ያደረግነው እስከዛ ድረስ ሰዎች በአንድ ቦታ ላይ ተሰብስበው ምረቃ ማካሄድ አይችሉም የሚል ታሳቢ ወስደን አሁን ጀምሮ ዝግጅታችን የምናደርገው ቨርቹዋል የሆነ ምረቃ እናደርግ ነው። በእርግጥ የቫይረስ ስርጭት ቆሞ ይሄ ችግር ከተወገደ ፊዚካሊ የማናደርግበት ምን ነገር አይኖርም። ግን አሁን ዝግጅታችን እያደረግን ያለ ነው። ግን ችግሩ እስከ ሐምሌ ድረስ ሊሄድ ይችላል እና እኛ መሰብሰብ ካልቻል የጨረሱ ተማሪዎች ቨርቹዋል በሆነ የምረቃ ስነ ስርዓት ማካሄድ ነው። አሁን በአሁኑ ሰዓት በተለያዩ ሀገሮች የቨርቹዋል ምረቃ ለማካሄድ አሁን በዚህ በመይ ላይ እየያዙ አሉ። ከነዛ አሁን እንዴት እንደሚያካሄዱት ሁሉ ለመማር በዝግጅት ላይ ነን እና ያንን ተምረን አትሊስት የቲቪን ሳብስክራይብ አድርገን በቴሌቪዥን ዳይሬክት አድርገን የተማሪዎችን ፎቶግራፊ እያቀረብን ተማሪዎች ልክ ቨርቹዋል በየቴሌቪዥናቸው ስክሪን ሆነው ላይቭ የሆነ የመመረቅ ስሜት እንዲሰማቸው የበኩላችን ከፍተኛ ጥረት አድርገን በላይቭ ቴሌቪዥን ትራንስሚት እያደረግን በሌሎችንም ቻናሎች እያስተላለፍን ምረቃውን እናካሄዳለን። ሆነ ፕሮፌሰር፣ አንድ የማስተርስ ተማሪ አለ አጠገቤ፣ እዚሁ አባላችን ነው። የእሱን ደግሞ አንድ ጥያቄ ይቀበሉልኝ። አመሰግናለሁ ፕሮፌሰር፣ እንደምን አመሹ? ወል አብዛኞቹ ነገሮች ጠዋት ሸገር ላይም አሁንም የተጠየቁ ጥያቄዎች ላይ መልሰዋቸዋል። ግን ምናልባት በተቃራኒ በብዙ ተማሪዎችም የምንሰማው እኔም ምናልባት ክላስሜቶችም ስላሉኝ ነው እና መረጃ መሰብሰብ ላይ ያሉ አሁንም ክፍተቶች አሉ። መጀመሪያ ዩኒቨርሲቲዎችን አክሰስ ከማድረግ ጀምሮ የመረጃ መጠየቂያ ወረቀቶች ከማግኘት ጀምሮ ፕሮጀክቶች ላይ የሚሰሩ ተንቀሳቅሰው ፕሮጀክቶችን መሰብሰብ ያለባቸው ተማሪዎች፣ መረጃ መሰብሰብ ያለባቸው ተማሪዎች አሁንም እርስዎ ከሚጠቅሱት ቁጥር እጅግ በጣም የበለጠ ተማሪዎች ይህንን ማድረግ የማይችሉበት ሰዓት ላይ ናቸው እና ምናልባት ትንሽ ቁጥሩ በጣም ያነሰ ይመስለኛል። 5% 10% ከዚህ ዓመት በፊት የነበሩት ቁጥሮች ምናልባት ትርጉም ሊሰጡ ይችላሉ። ግን አሁን ባለው ሁኔታ ተማሪዎችን ባሉበት ሁኔታ ጥቂት ተማሪ ብቻ ነው በዚህ ጫና የሚያድርበት የሚለው ምናልባት ትንሽ የተጋነነ ይመስለኛል። ምናልባት ጥናትም ሰርታችሁበት ከሆነ እናንተም 5% 10% ለማለት የደረሳችሁበት ዘዴ ካለ ምናልባት ማስቀመጥ ቢቻል። ከዛ ውጪ ኢን ሪያሊቲ በጣም ብዙ ተማሪ በዚህ አፌክትድ ሆኗል። ብዙ ተማሪ የቻለውን ያህል እየገፋ አይደለም እና ምናልባት ማስመረቁ ኢኔቪተብል ከሆነ እና የምናስመርቀውን ተማሪ እናስመርቃለን ከተባለ ምናልባት እሷ እንደ አላማ መያዝ ይችላል። ከዛ በኋላ ግን ያሉ ተማሪዎች መስከረምም ጥቅምትም የሚመጣው አመት የሚመረቁ ተማሪዎች ግን በምን መልኩ ነው የሚስተናገዱት? ድጋሚ እንደ አዲስ ይከፍላሉ ወይንስ እንደጀመሩት ነው የሚጨርሱት የሚሉትም ግልጽ መሆን ያለባቸው ይመስለኛል። አዎ፣ እንግዲህ እኛ የግራጁዌት የሬጉላር ግራጁዌት ፕሮግራም ብዙ ጊዜ በክፍያ ላይ የተመሰረተ አይደለም። በአብዛኛው የመንግስት ስፖንሰር ያላቸው ዩኒቨርሲቲ መምህራን ናቸው እና በአብዛኛው የቴሲሳቸውን ዴታ የሚሰበስቡት ደግሞ ፈርስት ሴሚስተር ላይ ነው። በአብዛኛው ተማሪ ሰከንድ ሴሚስተር ራይት አፕ የሚያደርግበት የተወሰነ የቀረውን ዴታ የሚሞላበት ነው እና ሰከንድ ሴሚስተር መረጃ መሰብሰብ የጀመረ ድሮም ቢሆን ሰኔ ላይ ይመረቅ ነው። እኔም ባለኝ ኢንፎርሜሽን ከትምህርት ክፍል ወደ ትምህርት ክፍል ሊለያይ ይችላል። አንዳንዱ እንግዲህ ያለ ግን በአብዛኛው ግን መረጃቸውን የሚሰበስቡት ፈርስት ሴሚስተር ላይ ነው እና ሰከንድ ሴሚስተር የተሰበሰበውን መረጃ ይዘው የሚጽፉበት ከአድቫይዘር ጋር የሚናገሩበት እና ቴሲሳቸውን ድሮ እንግዲህ ሜይ ላይ ነው ሳብሚት የሚያደርጉት። አሁን እንግዲህ እስከ መጨረሻ ሰዓት ድረስ ልንጠብቃቸው እንችል ይሆናል። ግን አሁን ቴስታቸውን መሰብሰብ መረጃ መሰብሰብ ያቃታቸው ሊኖሩ ይችላሉ። ግን በአካል ግን የተወሰኑ ተማሪዎች በስተቀር እኛ ባለን ኢንፎርሜሽን መሰረት ብዙዎቹን አስቀይረናቸዋል። ወደ ሰከንደሪ ዴታ እንዲጠቀሙ አድርገናል። ላቦራቶሪ መግባት የሚፈልጉም አመቻችተንላቸዋል። አንዳንዶቹም ሰርቬያቸውን ወደ ፎን ሰርቬይ ቀይረዋል። እንግዲህ የተወሰነ ተማሪ ይኖራል መሰብሰብ የማይችል እና ያንን እንግዲህ
በሚቀጥሉት መስከረም እና ጥቅምት ላይ እንዲመረቅ ይደረጋል። መስከረም እና ጥቅምት ለሚመረቅ ተማሪ አዲሽናል ክፍያ አይከፍልም። ለምሳሌ በክፍያ የሚማር ተማሪም ከሆነ ሬጅስተር ባደረገው ነው እስከሚቀጥለው ጥቅምት ድረስ የሚመረቀው። አሁን ሬጅስተር ባደረገው ክሬዲት አሁን ተጨማሪ ክፍያ አይከፍልም። እንደ አዲስ የሚቀጥለው አመት ሰከንድ ፈርስት ሴሚስተር ሬጅስተር ሲያደርግ ነው የክፍያ ጉዳይ ላይ ኢሹ ሆኖ የሚመጣው። እዛን ጊዜ ደግሞ የምናስብበት ሲደርስ ሁኔታው የተማሪውን ቁጥር መጠን አይተን የምናስብበት ይሆናል። ግን ድሮም የነበረን አሰራር በሚቀጥለው አመት የሚመረቁት እስከ መስከረም ጥቅምት ድረስ የሚመረቁት የዛን ጊዜ ሴኔት ላይ ኖቨምበር ሴኔት አለን፣ በሴኔት ላይ የሚጸድቅላቸው ተማሪዎች ብዙ ጊዜ አዲሽናል ፊ እንዲከፍሉም አይጠየቁም። እና ችግሩ ከድሮ ትንሽ ሰፋ ያለ ይሆናል። ግን ሁሉም ተማሪ ይሄ ማስጠንቀቂያ ሁሉም ስለደረሰው በአሁኑ ሰዓት እየተሯሯጠ እንዳለ አስተማሪዎችን ለመርዳት ፈቃደኛ እንደሆነ ነው። እንግዲህ ደግሞ አፈጻጸሙን ደግሞ በተከታታይ እየገመገም እርምት የሚወሰድባቸው ጉዳዮች ደግሞ እርምት እንዲወሰድባቸው እናደርጋለን። በጣም ጥሩ። የመጨረሻ ጥያቄ ላድርግና ፕሮፌሰር፣ አሁን ይሄ የዓለም ሁኔታ በየደቂቃው እየተቀያየረ ነው። በጎ ነው ያምጣው፣ እስካሁንም በጎ ነን፣ ወደፊትም መልካም ነገር እንደሚመጣ ሀገራችን ላይ ኤክስፔክት እናደርጋለን፣ እንጠብቃለን። በየደቂቃው በሚለዋወጡ ጉዳዮች ቀን ወስኖ ማስቀመጡ፣ ፕሮግራም ወስኖ ማስቀመጡ እንዳለ ሆኖ ሁኔታዎች የሚቀያየሩ ከሆነ እንዳመጣጣቸው ፕሮግራሞቻችሁን፣ የምረቃ ጊዜያችሁን፣ ሌሎች ጉዳዮችን ሽፍት የምታደርጉባቸውንስ ሂደቶች ቀድማችሁ አስባችሁታል? ተዘጋጅታችሁበታል? ልክ አሁን ደስ የሚል ዝግጅት እንዳደረጋችሁት ሁሉ በተቻለው መጠን የሀገሪቱ ነባራዊ ሁኔታ በሚፈቅደው መንገድ እየተዘጋጃችሁ እንደሆነ ይሰማኛል። እንደዚህ አይነት ጉዳዮች ሲፈጠሩ ነገሮችን ወደፊትም ወደኋላም ለማምጣት ቅድመ ዝግጅት አድርጋችኋል ወይ? እንግዲህ አሁን እየሰራን ያለነው ነገሮች ወርስት ሆነው ይሄ መቀጥላሉ፣ ችግሩ ይባባሳል በሚል ነው የእኛ ዝግጅት አሁን። እና ወደፊት ሁኔታዎች ከተሻሻሉ ነገሩ ለመፈጸም በጣም እየቀለለ ነው የሚመጣው። አሁን ግን ዘወርስት ችግር ይኖራል እና ሙሉ በሙሉ ተማሪዎች ወደ ግቢ መምጣት አይችሉም። የምንደርሰው በኢሜይል በኦንላይን ነው። ከተማ ውስጥ ያለው አዲስ አበባ ከተማ ውስጥ ያለው የኢንተርኔት አክሰስ እዚህ ይቀጥላል በሚል አሰምት እንደሄድ ነው። እና ተማሪዎችም የተወሰነ ተማሪ ካልሆነ በስተቀር የሚንጠባጠበው በአብዛኛው ይመጣል በሚል አሰምሽ እንደሄደው። ግን ሁኔታዎች ከዚህ ካሰብነው በላይ ከከፍቱ ደግሞ ሰዎች ነን እና ሮቦት አይደለንም። ፕሮግራም ባደረግ ነው አንሄድም። እስካሁን ባወጣ ነው መጀመሪያ ባወጣ ነው አካዳሚ ካላንደር ነው ይሄድ ያለ ነው። እና እስከ መጨረሻ ደቂቃ ድረስ ሰኔት እንግዲህ ጁላይ 11 ምረቃ ሲሆን ጁላይ 10 ድረስ ሴኔት እንዲሰበሰብ እናደርግና እስከ መጨረሻ ተንጠባጥበው የሚመጡትን ተማሪዎችን ጭምር ለማስመረቅ ከፍተኛ ጥረት ነው የምናደርገው። እና እንግዲህ የዛ ሰው ይበለን። ሁኔታዎች ከተለወጡ ደግሞ በጣም በተለይ ቅድም ያነሷት ከቴሌ ጋር ተነጋግራችሁ ለመምህራን ይሄ የኢንተርኔት አገልግሎት ቀድመው እንዲያገኙ ከቴሌ ጋር እየተነጋገራችሁ ያንን ችግር የኢንተርኔቱን ችግር ለመቅረፍ የምታደርጉት ጥረት በጣም ደስ ይላል። እሱም አንድ ደስ የሚል ነገር ነው። ይሄን ጉዳይ ደግሞ ድሮ ለተማሪዎች ፕሪቪሌጅድ ናቸው ተማሪዎች በመንግስት ደረጃ በብዙ ጉዳዮች እና በተለይ ይሄ ለተመራቂ ተማሪዎች ለማስተርስ ተማሪዎች ከቴሌ ጋር ተነጋግራችሁ ቁጥራቸው ስለሚታወቅና ስማቸው ፖዚሽናቸው ሁሉ ነገር ስለሚታወቅ ዳታውንም ለቴሌ አቅርባችሁ የተወሰነ መሻሻሎች የተማሪ ፕራይስም አይነት ነገር ሊያደርግ ይችላል የሚል ይሄ እንደ ሀሳብ ነው ሊኖር ስለሚችል እሱንም ጥሩ ነው ያነሳው። ለምሳሌ አሁን የቅድመ መረቀ መደበኛ ተማሪዎች አሁን በየክፍለ ሀገሩ ነው ያሉት። ማቴሪያል አፕሎድ ተደርጎ ተቀምጦላቸዋል። ያን ዳውንሎድ ማድረግ እንግዲህ ገንዘብ ላይ ኖራቸው ይችላል። አሁን ሞሼ ሚኒስትሪ ኦፍ ሳይንስ ኤንድ ሃየር ኤዱኬሽን በነጻ ያንን የሚጭኑበት ከቴሌ ጋር እየተነጋገረ ነው። አሁን እኛም ለስታፎቻችን አክሰስ የመጀመሪያ ሰልፉ ገብቷል። አሁን የዲኤስኤል እና ኢንተርኔት አክሰስ ጥያቄ ከተማ ውስጥ ሰልፉ በጣም ብዙ ነው። ለስታፎቻችን ተነጋግረናል። ግን ተማሪ የጠየቀን ስለሌለ ነው እንጂ የተማሪዎቻችንን ቁጥር ብናቅ
ደብዳቤ ጽፈን ከቴሌ ጋር መረዳት ማንደርስበት ከዲስካውንት ጋር ከዲስካውንት ጋር ከተማሪ ግን አክሰስ የለኝም ምናምን ብሎ የመጣ አሁን በአሜሪካ መልክ ስላላገኘ ነው። ስታፎቹ ስለጠየቁን ያን ማድረግ ችለናል። ግን ችግሩ በጣም የተስፋ የኢንተርኔት አክሰስ ለማድረግ ተማሪዎች አክሰስ ከሌላቸው ምንጊዜም ተማሪዎች አክሰስ ይኖራቸዋል። መጀመሪያም ግራጁዌት ፕሮግራም ሲገቡ ራሳቸውን አዘጋጅተው ነው የሚገቡት። ላፕቶፕ ይዘው ኢንተርኔት ዶንጉል ይዘው ነው ብዙ ጊዜ የምናያቸው። ላፕቶፕ የሌለው የማስተርስ ተማሪ እንኳ የለም። አሁን እንኳ በአሁኑ ዩኒቨርሲቲ ውስጥ ያሉት የተወሰኑ ላፕቶፖች አሉ። ላፕቶፕ የለኝም የሚል ግራጁዌት ተማሪ እንኳ ካለ ለመስጠት ፈቃደኛል። በጣም ደስ ይላል። ተማሪዎቹ በምንድን ነው መጠየቅ የሚችሉት? አሁን ይሄ ዲኤስኤ ሌሎች አሏቸው ዲፓርትመንት በዲፓርትመንት በዲን አድርጎ መምጣት አለበት። ሁሉም እኛ ጋር የመጣ ፕሬዚዳንት ሊጠይቅ ተማሪ ስለመሆናቸው ልናቅ ስለማንችል ጥያቄ መቅረብ ያለበት እያንዳንዱ የግራጁዌት ፕሮግራም ኮኦርዲኔተሮች አሉ በዲፓርትመንት ደረጃ ላይ እዛ ላይ ጠይቀው ከዛ በኋላ ያለ ባለን አቅም መሰረት የተወሰኑ ላፕቶፖች ይኖራሉ። በአብዛኛው አለው የሰው ላፕቶፕ እንዲፈልግም አይደለም። አሁን ላይብረሪዎቻችን በርካታ ደስክቶፖች አይደለ ተማሪዎች ብለን ያስቀመጥናቸው፣ ግን የአንደር ግራጁዌት ተማሪ ካልሆነ በስተቀር ግራጁዌት ፕሮግራም ብዙም አይጠቀምባቸው። የራሳቸው ላፕቶፕ አክሰስ ለኢንተርኔት ነው የሚፈልጉት። በጣም ነው የማመሰግነው ፕሮፌሰር፣ ሀሳባችሁ እቅዳችሁ ሁሉ እንዲሳካላችሁ እንመኛለን። የጀመራችሁትም ነገር ደስ ይላል። እርሶም እንዳሉት የሀገር ኢኮኖሚ መጎዳት የለበትም፣ ጉዞ መቀጠል አለበት። እውነት ነው። ይህንን ደግሞ ለማድረግ እንደ አንድ ትልቅ የሀገሪቷ ተቋም እየሰራችሁ ያላችሁት ነገር ደስ ይላል። ወደፊት ደግሞ ሁሉ ነገር መልካም ሆኖ ከታቀደው በላይ ሰርታችሁ ደግሞ ካሰባችሁበት በላይ ሰርታችሁ ሁሉ ነገር በስኬት እንደሚጠናቀቅ ተስፋ እናደርጋለን። ለሰጡን ጊዜ እግዚአብሔር ይስጥልን፣ በጣም እናመሰግናለን። እሺ፣ እኔም በጣም አመሰግናለሁ ይህንን ለማብራራት እድል ስለሰጣችሁን። እሺ፣ ኢንፎርሜሽን በተማሪዎች ላይ እንዲደርስ ስለምንፈልግ። እሺ፣ ይህን እድል ስለጠናችሁ በጣም አመሰግናለሁ። እሺ፣ እግዚአብሔር ይስጥልን። ፕሮፌሰር ጣሰው ወልደሃናን ነበር። የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ናቸው። እንግዲህ ከእሳቸው ጋር ባለፈው ሳምንት ጀምሮ ይሄ ጉዳይ በብዙ ተማሪዎች ሲነሳ ነበር እና ይህን ጉዳይ ግልጽ ያደረጉልን ይመስላል። እንዳሉት ደግሞ በፌስቡክ ላይ የሚሰጡ አስተያየቶችን፣ በድረገጹ ላይ የሚቀርቡ አስተያየቶችን፣ ከተማሪዎች የሚመጡ ከኖርማሉም ሰው ከመምህራንም የሚሰጥ አስተያየቶችን የሚያነቡ ከሆነ ብዙ መሻሻሎች እንደሚያደርጉ እገምታለሁ። ዛሬ ረዜን ጋብዘነው ነበር። አለን 15 ደቂቃ አለን። ይሄ ጉዳይ የሚቀጥለውን ሳምንት እንገፋበታለን። እንደ ዴቨሎፕመንታል ሳይኮሎጂስት ምሁርነትህ፣ እንደ አዲስ አበባ ዩኒቨርሲቲ ደግሞ መምህርነትህ ተማሪዎች አሁን ብዙ ጊዜያቸውን ባልናቸው መልክ ነው ትምህርታቸውን እየተከታተሉት ያሉት። ከተመራቂ ተማሪዎች በዘለለ ደግሞ ቤት ውስጥ ብዙ ጊዜያቸውን የሚያሳልፉ ተማሪዎች አሉ። እንደ ድሮ ከዶርም ወደ ክፍል ወይ ወደ ላይብረሪ ይሄ ግንኙነቱ የጠበበበት ሁኔታ ተፈጥሯል። ከቤትም ደግሞ ወደ ዩኒቨርሲቲ ወደ ኮሌጅ መጥቶ የሚማር የተማሪ ቁጥር ቀንሷል። ይሄ ደግሞ ራሱን የቻለ ስነ አእምሯዊ ስነ ልቦናዊ ተጽዕኖ አለው፣ ጉዳይ አለው። እንደው በዚህ ጉዳይ ላይ ለተማሪዎች ብናነሳቸው፣ ብናወራቸው፣ ቢተገብሯቸው፣ ቢፈጽሟቸው የምትላቸውን ጉዳዮች እናውራ። እሺ፣ አመሰግናለሁ ብሬ፣ በጣም ነው አመሰግነው። ያው እንዳልከው ያለን ደቂቃ በጣም አነስተኛ፣ የሚቀጥለው ሳምንት እንመለሳለን ብያለሁ። እንደ ሃይላይት ምንድን ነው አሁን የኮቪድ-19 ከተከሰተ በኋላ በተማሪዎችም ሆነ በኖርማል ህይወታችን ላይ በቀን በቀን በምንኖረው ህይወታችን ላይ የተፈጠረ አዲስ ክስተት ሆኗል። ይህ የኮቪድ-19 ከተፈጠረ በኋላ የተቀየሩ ብዙ ነገሮች አሉ። ለምሳሌ ማህበረሰባዊ አኗኗራችን፣ ሶሻል ምንድለው አኗኗራችን፣ ከኖርማል እንኳን ብንጀምር ከአጠቃላዩ ብንነሳ
ቆቡን በለው ድሩን በለው ሰርጉን በለው ለቅሶን በለው ሁሉ ነገር ተቀይሯል። ኢኮኖሚካሊ ደግሞ በታየው ብዙ ስራዎች ቆመዋል። ሰዎች የቀንገቢያቸውን እንደፈለጉ እየደጎሙ አይደለም። የተለያዩ ችግሮች ውስጥ ገብተዋል። ሳይኮሎጂካል ደግሞ ስንመለከተው በስነ ልቦና ደግሞ ዘርፍ ብናየው ብዙ ሰዎች ተማሪዎችን ጨምሮ ኖርማል የቀን ተቀን ህይወታቸውን የሚኖሩ ሰዎችም ለተለያዩ ችግሮች እንደ አንዛይቲ እንደ ጭንቀት ለዲፕሬሽን እና ለፍራቻ ሳይቀር ለተለያዩ የአእምሮ ችግሮች እየተጋለጡ ነው ያሉት። በቅርብ ጊዜም እያየሁ የነበረ አንዳንድ ዳታዎችን ከኢንተርናሽናል ዳታዎችን ለማየት እየሞከርኩኝ ነበር። በአሁኑ ሰዓት በዓለማችን ላይም የሜንታል ሄልዝ ችግር በጣም እየጨመረ ነው ያለው እና እዚህ አሁን ፕሮግራም ላይም ሳላደንቅ ማላልፈው ነገር ምንድን ነው ሚዲያዎቻችንም ብዙ ነገሮች እየተሰሩትም ያሉት ነገሮች ሞር ስለ ኮቪድ-19 ስለ በሽታው ስላለው እንትን እየተሰራ ያለው እንጂ ስለ ስነ ልቦናዊ ጫናው ብዙ ትኩረት እየተሰጠው አይደለም ያለው በኢንተርናሽናል ሚዲያውም እዚሁ ኢትዮጵያ ውስጥም ባሉ ሚዲያዎች ላይ። እና ይሄ ነገር ተማሪዎች ላይም ብቻ ሳይሆን ሁሉም ማህበረሰብ ላይ ከፍተኛ ጫና የስነ ልቦና ጫና እያሳደረ ነው ያለው። ስለዚህ ሰዎች እነዚህን የስነ ልቦና ጫናዎችን እንዴት ተቋቁመው ይሄን ከባድ ጊዜ ማለፍ አለባቸው? ምን ምን ቢያደርጉ የተሻለ ነገር ሊመጣ ይችላል? ለምሳሌ እንደ ማህበረሰብ አንዱን እንውሰድና አንዛይቲ የሚባለውን ነገር እንውሰድና አንዛይቲ ብለን እናስቀምጣለን። እነዚህ ቃላቶች ወደ አማርኛ በቀጥታ መልስ አንዳንዴ ትንሽ ያስቸግራሉ፣ ምክንያቱም ተቀራራቢ ትርጉሞች ያላቸው ቃላቶች ስላሉ ነው። ፍራቻም ብለን እናስቀምጣው ፊር አይደለም ይሄ አንዛይቲ ነው፣ ግን ከለተወሰነ ጊዜ ረዘም ላለ ጊዜ የሚቆይ ፍራቻ ብለን እናስቀምጣው። ይሄ ነገር ለምሳሌ አንዱ የሚከሰተው ፈረንጆቹ ወይም ስነ ልቦና ባለሙያዎች እንደሚያስቀምጡት ፊር ኦፍ ዲ አንኖን ይሉታል፣ ወይም ደግሞ የሚመጣውን ባለማወቅ ነገ ምን እንደሚመጣ እንደ ሰውኛ የማናቅ ከሆነ ፍራቻ ውስጣችን ላይ ይቀመጣል። ያ ፍራቻ ለረጅም ጊዜ ሲቆይ አንዛይቲ ይባላል። ከዛ ይሄ ነገር የሚፈጥረው የስነ ልቦናዊ ጫና አለ። ለምሳሌ አሁን ብዙ ሰዎች ቤታቸውን ያሉት ሶሻል ዲስታንሲንግ ተብሎ ቤታቸውን የተቀመጡት፣ አሁን በኢንተርናሽናል ደረጃም ሶሻል ዲስታንሲንግ የሚለው ቃል በራሱ እንደ አዲስ ጥያቄ ተነስተውበታል። አይተዋል እሱኛውም ነገር። እንዲያውም አሁን የሚያስፈልገን ሶሻል ሶሊዳሪቲ ነው የሚባል ሀሳብ መጥቷል። ፊዚካል ዲስታንሲንግ ነው እንጂ እንደ ማህበረሰብ አሁን እንዲያውም ከምን ጊዜውም በላይ አብረን መሆን ያለንበት የምንሆንበት ጊዜ ነው ተብሎ ይቀመጣል። አሁን ለምሳሌ አንዛይቲ ላይ ስንመጣ፣ ፍራቻ ላይ ስንመጣ ሰዎች ነገ ምን እንደሚከሰት አናቅም። እኛ አንተ ሁላችንም አሁን ነገ ምን እንደሚመጣ አናቅም። ስለዚህ ነገን አለማወቅ በራሱ የሚፈጥርብን ፍራቻ አለ። ያ ፍራቻ ስጋት አለ። ያ ስጋት ምንድን ነው የሚፈጥርብን? ኖርማሊ ፊዚካሊ ራሱ ይጎዳናል። ለምሳሌ ረጅም ጊዜ በአንዛይቲ ውስጥ ስንቆይ ሰውነታችን ለምስ ኮርቲሶል የሚባል ሆርሞን ያመነጫል። ያ ነገር መልሶ የሰውነታችንን የበሽታ የመከላከል አቅም በጣም ይቀንሰዋል። ይህ ደግሞ መልሶ ለበሽታው እንድንጋለጥ ያደርገናል ማለት ነው። እንደ ተማሪዎች ደግሞ ስታስባቸው፣ አሁን ስናወራ ነበር ከተማሪዎች ጋር ማያያዘን ስናወራ ነበር። ተማሪዎች ለምሳሌ ተመራቂ ተማሪዎች እንመረቃለን ወይ ሳንመረቅ የሚል ነገር ያሳስባቸዋል። የፋይናንሻል ችግሮች ያሳስባቸዋል። ነገ ምንድን ነው ሀፕን የሚያደርገው የሚለው ነገር ያሳስባቸዋል። የቤተሰባቸው ነገር ያሳስባቸዋል። ቤተሰቦቻቸውም ደግሞ መልሰው የተማሪዎቻቸው የልጆቻቸው ነገር ያሳስባቸዋል። እነዚህ ነገሮች እንዴት እንደሚሄዱ አለማወቃችን የሚፈጥርብን ከባድ ስነ ልቦናዊ ጫና አለ። እነዚህ ነገሮች ለመከላከል ምን ምን ነገሮች ማድረግ አለብን? ሌሎች ምናነሳቸው ብዙ ሀሳቦች ይኖራሉ በሚቀጥለው ፕሮግራማችን ላይ እንዳልከው። ግን ከዚህ የተነሳ መሰረታዊ የሚባለው አሁን የአኗኗር ዘይቤዎች አሉ። ለምሳሌ አንድ ተማሪ ወይም ሰራተኛ በየጊዜው በቀን በቀን ህይወቱ ላይ ያረጋቸው የነበሩ ተግባሮችን ማድረግ መቀጠል አለበት። ሲቆም አደገኛ ነው። ለምሳሌ ምን ያህል ጊዜ በእግራችን የምንንቀሳቀስ ከነበረ፣ ወክ የምናደረግ ከነበረ፣ ጠዋት ተነስቶ በራሱ ልብስ ለብሶ እና በስነ ስርዓት ልብስ ለብሶ ወደ ስራ ወይም ደግሞ የስራ ልብስ አድርጎ መሄድ ፒጃማ ውጪ በስትክክል እሱን ራሱ አድርጎ መሄድ ልዩነት አለው አይምሯችን ላይ። እንደውም አሁን ያሉ የስነ ልቦና ባለሙያዎች በውጭም ዓለም ምን ይመክራሉ? እቤታችሁ እንኳን ሆናችሁ የምትሰሩ ቢሆን
ቤታችሁ ሆናችሁ እንኳን እየሰራችሁ ቢሆን ቢሮ እንዳላችሁ አይነት ስሜት መፍጠር አለባችሁ። ተነስተታችሁ በቢጃማ ያው ቤት ሆነ ስትሰራ በቢጃማ ቁጭ ብለህ ሶፋ ላይ ቁጭ ብለህ ልትሰራ ትችላለህ። ግን እንደዛ መሰራት የለበትም። ልክ ስራ እንደሚሄድ ሰው በስነ ስርዓት ለብሰህ ቁጭ ብለህ መስሪያ ቦታህን አስተካክለህ ቁጭ ብለህ መስራት አለብህ። ከዛ በኋላ በስነ ስርዓት መታረጋቸው ነገሮች ለምሳሌ ጧት መታረጋቸው ነገሮች አሉ አይደለ? ቁርስን በስነ ስርዓት መመገብ ሊሆን ይችላል፣ ምሳህን በስነ ስርዓት መመገብ ሊሆን ይችላል፣ ማታ ላይ ወክ ማድረግ ሊሆን ይችላል በስነ ስርዓት ወጥተህ። እነዚህ ነገሮች አለማድረግ በራሱ የሚፈጥርብህ ከባድ ጫና አለ። ለምሳሌ አሁን በቅርብ ጊዜ በተደረጉ ጥናቶች የሚያሳየው ብዙ ጊዜ አሁን ሚዲያ ላይ የምንሰማቸው ነገሮች አሉ። ሰዎች ኮቪድ-19 የራሱ የሆነ መልካም ነገሮችንም አምጥቷል። ለፎ 15 ቀን አውርተ ነው። አዎ እንደሱ ብለን ማር ግን ብዙ ሰዎች ለምሳሌ ቤታቸው መዋል ወይም ቤት ውስጥ መዋል እንደ መልካም ነገር ብቻ ተው እየተወሰደ ያለበት ከቤተሰቦቹ ጋር ሰው ብዙ ጊዜ ያሳለፈ ነው ምናም ተብለው ይታሰባል። ግን አሁን ደግሞ ብዙ የሳይኮሎጂካል ወይም ስነ ልቦናዊ ጫናዎች እየተፈጠሩ ስለሆነ ሰዎች ዶሜስቲክ ቫዮለንሶች እየበዙ ነው። ለምሳሌ ዓለም ላይም እዚህ ሀገራችን ላይም ጥናቶች ይወጣሉ በያስባሉ። አሁን እንት ብዙ ሰዎች ለምሳሌ ብዙ ሰዓት ከአንድ ሰው ጋር ለረጅም ሰዓት ስትቀመጥ አደገኛ ነው። በባህሪው ሰውኛ አይደለም፣ ይሄ ሰውኛ አይደለም። አንድ ቤት ውስጥ ሳይኮሎጂ ያው ስነ ልቦናዊ እንትኑ አደገኛ ነው። ረጅም ሰዓት ከአንድ ሰው ጋር ለረጅም ቀናት 20 ቀን 30 ቀን አንድ ቦታ ውስጥ ከአንድ ሰው ጋር ቁጭ ብለህ በሐሳብ ላትስማማት ይችላል፣ በነገሮች ላትስማማት ይችላል፣ መሰላቸት ይመጣል። እነዛ ነገሮች ደግሞ የሚያመጡት ቫዮለንሶች አሉ፣ አለመስማማቶች፣ ጸቦች ሁላ ብዙ ሪፖርት እየተደረጉ ነው በአሁኑ ሰዓት። እና እነዚህ ነገሮችን እናነሳለን። ለምሳሌ ቤታችን ውስጥ ሆነን ስፔሳችንን መጠበቅ እንችላለን። ለምሳሌ ባልና ሚስቶች አንድ ላይ የሚኖሩ ከሆነ፣ ጓደኛሞች አንድ ላይ የሚኖሩ ከሆነ ያቺን ስፔስ መጠበቅ ይቻላል። አሁንም ቢሆን ማለት ነው። እንዴት ይደረጋል? ለምሳሌ ሰዎች የሚያነቡበት ሰዓት ላይ ሁሌ ግዴታ ማውራት የለብንም አይደል? አንድ ቦታ ላይ ሆነ ስፔሳችን መጠበቅ አንደኛው ወክ ሲወጣ ለምሳሌ አንደኛው ቤት ሊሆን ይችላል፣ አንደኛው ኩክ ሲያደርግ አንደኛው ወደ ወክ ሊሄድ ይችላል፣ ሳሎን ሊሆን ይችላል፣ መኝታ ቤት ሊሆን ይችላል። ያው እንደዛ ካለ ይሄ ጉዳይ ሰፊ ሰዓት ይፈልጋል፣ በጣም ሰፊ ሰዓት። እና ለምሳሌ አሁን እኔ ላነሳል የምፈልገው አሁን ለምሳሌ ቤት ስትቀመጡ መጽሐፍ አንብቡ፣ ፊልሚው፣ ሙዚቃ ስሙ የሚሉ ጉዳዮች ሊኖሩ ይችላል። እንደ ወደ ራስ መጣት በለኝና ይሄ ጉዳይ ለእኔ ስራዬ ነው። አሁን ለምሳሌ ግን እቤት ደግሞ ቁጭ ስል ይህን ነገር ስከውነው እቤትም ገብተዋል ስራዬም ሲሆን ግዴታዬም ሲሆን ደግሞ በጣም እንጂ ገብተዋል አይንህን እስከ መታመም ትደርሳል። አንዳንዴ ገብተዋል አንዳንድ ጊዜ ቤታችሁ ራሱ ቁጭ በሉ ስንል እኮ ምን አይነት ቤት ነው የምናወራው ራሱ የሚለው እኮ ማተር ያደርጋል። አንድ ክፍል ቤት ውስጥ የሚኖር ሰውና በጣም ትልቅ ግቢ ያለው ምናምን በጣም ሰፊ ቤት ውስጥ የሚኖር ሰው እኩል አይደለም። ለምሳሌ አሁን በስነ ልቦና ራሱ አግሮፎቢያ የሚባል ነገር አለ። የቦታ አንድ ቦታ ላይ ለምሳሌ ረጅም ሰዓት ጠባብ ቦታ ላይ ስታስቀምጣቸው የሚጨነቁ ሰዎች አሉ። እነዛ ሰዎች አሁን ጭንቀት ውስጥ ይገባሉ በባህሪያቸው ራሱ። ስለዚህ ሶሉሽኑ ምንድን ነው የሚሆነው የሚለውን ጉዳዮች እንመለስበት። ምክንያቱም እንደነ ሄለን ጀነረስ ዲጀነረስ ምናለች፣ ሰለቸኛለች ያንን የሚያክል ራንች ውስጥ እየኖረች። ሌላ የሚቀጥለው እንድንመለስበት ከምፈልገው ነገሮች አንዱ የእንትን ጉዳይ ነው። አሁን ሚዲያዎች ላይ በጣም ጥንቃቄ መደረግ ያለበት ነገር ብዬ ማስበው ስለ ኮቪድ-19 መልእክቶች ይተላለፋሉ። እንደውም ዛሬ ሸገር ዜና ላይ ከሙያተኛ ታላላቅ አርቲስቶች ለሚያስተላልፉት መልእክት ክብር አለን፣ ግን ደግሞ እነዚህ መልእክቶች በሙያተኛ የተደገፈ መሆን አለባቸው። በጣም በጣም ይሄ በጣም ጥንቃቄ የሚፈልግና ትክክለኛ መረጃ ለመሰለ መልእክቶቹ የሚተላለፉበት ሀሳብ ኢንቴንሽኑ ወይም ደግሞ ሊተላለፍበት የተፈለገው ምክንያት መልካም ሊሆን ይችላል፣ አደለ? መልካም ሊሆን ይችላል። ግን ያ መልእክት ሰዎቹ ጋር ሲደርስ ምን አይነት ትርጉም ይሰጣል የሚለው ግን በስስራ ሊታሰብበት ይገባል። የሚቀጥለው ሳምንት ለማንሳት እንድ ሮተሪያን ነኝ። ያለፈው ጊዜ ሄዳችሁ ነበር፣ የኮቪድ ሴንተርም ጎብኝታችሁ ነበር። ጀግኖቹን እንዳየ ነገርከኝ፣ የህክምና ባለሙያዎችን። እውነት ነው። ስለ እሷ
ሁለት ደቂቃ ሶስት ደቂቃ ልስጥ። እነሱን ደግሞ አሁን ባለፈው ጊዜ እኛም እንደ ሮተሪ ኢንተርናሽናል አባልነቴ ደግሞ ማህበረሰቡን የማገልገል የህይወት ዘመን ግዴታችን ነው። እዚህ ቦታ ላይ ሁሉም ሰው ቤቱ ቁጭ ብሏል፣ ሁሉም ሰው መልካም ነው ያ ነገር መደረግ። ከእንደገና ደግሞ እዛው ደግሞ ጦርነቱ መሀል ላይ ደግሞ ያሉ ዶክተሮችና የህክምና ባለሙያዎች አሉ እዛ ላይ። እነሱ ሰዎችም ራሳቸው አሁን እየሄዱበት ያለው መንገድ በጣም ነው የሚያሳዝን። እዛ ቦታ ላይ ሄደ ብታያቸው በሳምንት በቀን 3 ሺፍት 8 ሰዓት ተደርገው እንደው በቀን ቅልፋቸውን አጥተው ቀን ከሌሊት እየሰሩ ነው ያሉት እነዚህ ዶክተሮች። እነዚህ ዶክተሮችም ተገቢ የሆነ የስነ ልቦና ድጋፍ ያስፈልጋቸዋል። እንኳን በእኛ በስነ ልቦና ሳይንስ ምን ይባላል፣ ለምሳሌ ካውንስል የሚያረክ ሰው በራሱ ካውንስለር ያስፈልገዋል። ራሱ ካውንስል መደረግ አለበት። አለበለዚያ የብዙ ሰው ችግሮችን ስትሰማ አንተ ራሱ ትጨነቃለህ። ሰው ናቸው እነዚህ ሰዎች እና እነዚህ ሰዎችም ስነ ልቦናዊ ጫና ይደርስባቸዋል ያለው አሁንም ቢሆን ማለት ነው። ለእነሱ ያንን ነገር እንዴት ማድረግ አለብን የሚለው ነገር መታሰብ አለበት። እቃ ብቻ መስጠት፣ ምግብ ማቅረብ፣ ውሃ ማቅረብ፣ መልካም ነገሮችን ማድረግ መልካም ናቸው፣ ምንም ጥያቄ የለውም። ሆኖም ግን የአእምሯቸው ጤንነት እነዚህ ሰዎች እንቅልፍ በአግባቡ እየተኙ አይደለም። እኔ ካየሁት ከተረዳሁት እንኳን በቂ እንቅልፍ እያገኙ አይደለም። ማህበረሰቡ ቤተሰቦቻቸው ጋር እየተገናኙ አይደለም። ምክንያቱም ተመልሰው ወደ እናት አባታቸው መሄድ አይችሉም። እነሱ ለቤተሰቦቻቸው ይጨነቃሉ። እንደፈለጉ ከማህበረሰቡ ጋር እየተቀላቀሉ አይደለም። ገና ካሁን ካሁን እንደው በሽታው የሚይዘኝ ይሆን ከዚህ በኋላ ደግሞ እኔስ ደግሞ የሆነ ነገር በሆን ለቤተሰቦችስ ደግሞ ብለው ደግሞ ራሳቸውም ይጨነቃሉ። እነዚህ ሁላ ጭንቀቶች ከሌሎች ነገሮች ጋር ተደማምረው የዶክተሮቹን የራሱ የኢሚዩኒቲ ሲስተማቸውን በጣም ያወርደዋል። ፌንት የሚያደርጉ ዶክተሮች አሉ፣ አይቻለሁ። በጣም ከባድ በከባድ መንገድ ላይ ነው እየተጓዙ ያሉት እና እነሱንስ ደግሞ እንዴት ሰፖርት ማድረግ ይቻላል፣ መደገፍ ይቻላል የሚለውም ነገርም አንድ ላይ መታሰብ አለበት ብዬ አስባለሁ። ዶክተሮችም ብቻ ሳይሆን ጋዜጠኞችም በጣም ጥንቃቄ ማድረግ አለባቸው ብዬ አምናለሁ። በዚህ ግርግር ላይ ጋዜጠኞች በየቀኑ ለማህበረሰቡ መረጃ ለማቀበል ሲሉ ሙሉ ሰዓታቸውን የሚያሳልፉት ስለ ኮቪድ መረጃ በመሰብሰብና ያንን ነገር ለህዝቡ በማስተላለፍ ላይ ነው ፎከስ አድርገው የሚያሳልፉት ያሉት። እነዚህ ሰዎች ምን ያህል ኢንፎርሜሽን ነው ወደ ውስጣቸው እያስገቡ ያሉት የሚለውም መታሰብ አለበት። ጋዜጠኞችም ቢሆን የሚያደርጉት ነገር ጥንቃቄ ይፈልጋል። ይሄ ሁሌ ለሌሎች ሰዎችም ስንሰራ እኛ ደህና ስንሆን አይደለም እንጂ ስለሌሎች ሰዎች መረጃ ማቀበል የምንችለው እነዚህ ነገሮችን መታሰብ አለባቸው ብዬ አስባለሁ። ብዙ ሀሳቦች አሉ የምናነሳቸው፣ ሰፋ አድርገን እናነሳቸው። እኔ እንደውም ባለፈውም ሳምንት ሊያ ጋር ደውለን ቻይና ስናወራ የኢንተርቴንመንት ጉዳይም እኮ መታሰብ አለበት። እንደውም ዶክተር ቴድሮስ አድሃኖም ሲናገሩ አሁን ቅድም ያልከው ይሄ አንዛይቲው ፊሩ ካለ እና ራሳችሁን ማረጋጋት ካልቻላችሁ በቀን ከሁለት ጊዜ በላይ ኒውስ አትዩ። በጣም ትክክል። እሱም ገብቷል። አዎ አትዩ ብለዋል። ራሳችን ኢንተርቴን የምናደርግባቸው ጉዳዮች መኖር አለባቸው። እንደውም እንደመታ ያነሳሁት ሂትለርን ነበር። ሂትለር የሁለተኛው ዓለም ጦርነት ወደ ፖላንድም ሊመጣ ሲል በረዶ ሲይዘው፣ ወደዛም ሊሄድ ሲል አየር ጸባይ ሲይዘው፣ ሁኔታዎች አላመች ሲሉት እኮ የሲምፎኒ ኦርኬስትራ ይት ነበረ። ገብቷል። ያው ፕሮፓጋንዳውም አለው ፊልሙም አለ። ገብቷል። የሆነ ስፓይስ ነው፣ ቅመም ነው ኢንተርቴንመንት። አሁን እኔ ደስ ይላል በጣም ብዙ ስለ ኮቪድ-19 የተዘፈኑ ዘፈኖች ሀገራችን ላይ በዝተዋል። በጣም ከወትሮ በተለየ ሁኔታ ማለት ነው። ጥሩም ጎን አለው። እሱ በጣም ጥንቃቄ ያስፈልግ ጉዳይ እሱ ኔክስቲክ እናነሳዋለን። ግን ለምሳሌ እነ ሌዲ ጋጋ ነያቸው 11 ባንድ 11 ሜምበርስ ያሉት ባንድ ላይቭ እየተጫወተ የታየበት ከሁሉ ያሁሉ ኮንሰርት የተካሄደበት አላማው ገንዘብ ማሰባሰብ ነው፣ ኢንተርቴንመንትም ነው። እንዲህ አይነት ኦንላይን ኢንተርቴንመንት ኤልያስ ነጋሽን ሳላደንቀው አላልፍም። ከቤቱ አሜሪካን ሀገር ነው የሚኖረው፣ ኦክላንድ ነው የሚኖረው። ከቤቱ ሆኖ ፌስቡክ ላይ በዚህ ሰዓት ጠብቁኝ፣ ሎክዳውኑን የተመለከተ ላይቭ በግራንድ ፒያኖ ኮንሰርት አቀርባለሁ ይላል። ቤቱ ቁጭ ብላ እንዲህ አይነት ነገሮች መስራት አለብን። ዌል ድምፃዊውም የፊልም ሰሪውም ደራሲውም ቀራጩም ሰዓሊውም ዶክተሩም እጃችሁን ታጠቡት ጥሩ ነው።
ግን ይከፋፈል በመልካው ይከፋፈል ለሰው ኢንተርቴይንመንቱንም አትዘንጉት። ምክንያቱም እንደውም አው የኛ ሀገር እንደውም ተመስገን እግዚአብሔር ይመስገን አንጻራዊ ነን እኛ ጥሩ ነን። አሁን መዘናጋትም የለብንም። ዛሬ አንድ ሰው ተያዘ፣ አንድ ቀን ምንም ሰው አልተያዘም። ከአምስት ሰው ከተያዙት ውስጥ አራቱ ቻይናውያን ሆኑ። እንደዚህ ለራሳችን ምን ሰጠው ይሄ የማበረታቻ ነገር አለ። ይሄን ደግሞ ከጥንቃቄው እንዳያዘናጋን በጣም መጠንቀቅ አለብን። ግን ደግሞ እንዳልከው እንደዚህ ሳይኮሎጂክ ይሄ ስነ ልቦናዊ ችግሮች እንዳይፈጠሩም ደግሞ ኢንተርቴይንመንቱም ላይ ሌሎች ጉዳዮችም ላይ ማንሳት ያለብን ነገሮች አሉ። የሚቀጥለው ሳምንት በሰፊው እንመለስበታለን። የረዘነ ገብረስላሴ በዴቨሎፕመንታል ሳይኮሎጂ ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪውንም ሁለተኛ ዲግሪውንም ማስተርሱን ሰርተዋል። ያስተምራል። ሮተሪያን ነው። ሙዚቀኛ ነው። ቤዚስት ነው። የሜራኪ ባንድ ስራ አስኪያጅ ነው። ሜራኪ ባንድ እዚህ ላይ በመጥቶ ተጫውቶልናል። እነዚህ ነጥቦች ሁሉ ይዘህ ኔክስት ዊክ እንወያይባቸዋለን። ስትከታተሉ የቆያችሁት የለዛ ፕሮግራም የኮሌጆች ክፍለ ጊዜ ነው። ፕሮፌሰር ጣሰው ወልደሃናንም በጣም እናመሰግናለን ስልክ ደውለን የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ለሰጡን ማብራሪያ። ውብ ምሽት ይሁንላችሁ።